ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ሶሻል ስተዲ ዩኒት 6 ስቴትስ ኤንድ ፒፕልስ ኦፍ አንሸንት ኤንድ ሜዲቫል ኢትዮጵያ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን ማለት ነው። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። ሶ ጋይስ እንግዲህ መጀመሪያ ሜን ቶፒኮቻችን ላስተዋወቃችሁ ወደ 4 የሚደርሱ ቶፒኮች አሉን በዚህ ዩኒት ውስጥ ማለት ነው። የመጀመሪያው እንግዲህ አክሱም፣ ላሊበላ ኤንድ ጎንደር፣ ሁለተኛ እስላሚክ ሱልጣኔትስ፣ ሶስተኛ ላይ ደግሞ ፖፑሌሽን ሙቭመንትስ ኢንትራክሽን ኤንድ ኢንተግሬሽን፣ እንዲሁም አራተኛ እና የመጨረሻው ኢኮኖሚክ ቤዝ ኦፍ ስቴትስ፣ አግሪካልቸር፣ ትሬድ ኤንድ ትሬድ ሩትስ ኤንድ ታክሴሽን የሚሉ 4 ሜን ቶፒኮች ወይም ኮንተንቶች ይኖሩናል ማለት ነው በዚህ ዩኒት ውስጥ። ስለዚህ በዛሬው ዕለት የምናየው ወይም በመጀመሪያው ክፍል 6.1 አክሱም፣ ላሊበላ ኤንድ ጎንደር በሚል ቶፒክ ዙሪያ እየተማርን እንቆያለን ማለት ነው። ኦኬ መልካም። አክሱም፣ ላሊበላ ኤንድ ጎንደር እዚህ ጋር እንግዲህ these are the words you try to learn for this lesson. top 10 words ወርዶች አሉ እንግዲህ በዚህ ቶፒክ ውስጥ የምናገኛቸው ቶፕ 10 ወርድስ የምንላቸው ሄሪቴጅ አለ፣ ናይን ሴንተስ፣ ወራሼህ፣ ኢሊጂትሜት፣ ኦብሊስክ፣ ኢንስክሪፕሽን፣ ፒልግሪሜጅ፣ ዘመነ መሳፍንት፣ ሌጋሲ፣ ሮኪውን ቸርች የሚሉ አሉ። ከዛም ሞር ኬ ወርድስ አሉ ነገ እዚህ ጋር ካስትል፣ ኢቴጌ፣ ኮይን፣ ፔንሱላ፣ ዳይናሲቲ፣ ጀበርቲ፣ ኢንዱስትሪስነስ እንዲሁም ሞመንት የሚሉ ቃላቶች አሉን ማለት ነው፣ ቁልፍ ቃላቶች። እነዚህ ቁልፍ ቃላቶች እንግዲህ በየቶፒክ ውስጥ እያገኘን እየተረዳን ዲፋይን እያደረግን የምናልፋቸው ቁልፍ ቃላቶች ናቸው ማለት ነው። ኦኬ መልካም። እንግዲህ ስለ አክሱም፣ ላሊበላ እና ጎንደር ነው የምናወራው ብለናል በዚህ ቶፒክ ውስጥ። መጀመሪያ ላይ ዲ አክሱማይት ስቴት ኦኬ፣ ስለ አክሱም እናወራለን ማለት ነው። ኢንትሮዳክሽን ፓርት አክሱም was not the first state in Ethiopia። እንግዲህ ስለ ኢትዮጵያ ስናወራ አክሱም የኢትዮጵያ የመጀመሪያው ስቴት አይደለም። ከአክሱም በፊት ሌሎች ስቴቶች አሉ። ለምሳሌ ፑንት ኤንድ ዳማት were the two ancient historical known states in Ethiopia region and Horn of Africa። ኦኬ ፑንት ኤንድ ዳማት የሚባሉ ሁለት አኒሸንት ስቴቶች ወይም ሂስቶሪካል ናውን ስቴቶች ከአክሱም በፊት የሚኖሩ ፕሪ አክሱማይት ስቴቶች ናቸው። ስፔሻሊ በኢትዮጵያን ሪጅን እና በአፍሪካ ቀንድ ወይም በሆርን ኦፍ አፍሪካ የሚታወቁ የጥንት ግዛቶች ፑንት ኤንድ ዳማት ይባላሉ። ፑንት was the oldest states in Ethiopia and the Horn of Africa። ፑንት ከሁሉም በላይ ይቀድማል። ዳማት existed just before the rise of Aksum። ዳማት የምንለው ደግሞ የአክሱም መንግስት ከመመስረቱ በፊት የተመሰረተ ስቴት ነው ማለት ነው። ስለዚህ ከአክሱም በፊት ፑንት ነበረ፣ ከአክሱም በፊት ዳማት የሚባል ስቴት ነበር ማለት ነው። There were also other states of pre-Aksumite civilization in Ethiopia like የሃ፣ ኮሊዮ፣ መታራ፣ ሐውልቲ፣ ማላዞ and አዶሊስ የሚባሉ ሌሎች ፕሪ አክሱማይት ስቴቶች ነበሩ። ያ ማለት የአክሱም ሲቪላይዜሽን ወይም የአክሱም ስልጣኔ ከመጀመሩ በፊት የነበሩ ስልጣኔዎች ናቸው። እዚህ ጋር እነ የሃ፣ እነ ኮሊዮ፣ መታራ፣ ሐውልቲ፣ መላዞ and አዶሊስ የተጠቀሱት ማለት ነው። ፑንትና ዳማት የምንላቸው ግን በጣም ታዋቂ የሚባሉ ሂስቶሪካል ናውን ስቴት ናቸው። በአፍሪካን በሆርን አፍሪካ ሪጅን የሚታወቁ ማለት ነው። ኦኬ ሌላው ሶርስ አባውት አክሱም። ስለ አክሱም እንግዲህ ስለ አክሱም ሲቪላይዜሽን የተለያዩ ሶርሶች አሉ። ከነዚህ ሶርሶች መካከል እንግዲህ እነማን ናቸው የሚለውን እንይ። Our information about Aksum mainly was archaeology, inscription and written sources። ስለ አክሱም እንግዲህ መረጃ የምናገኝባቸው መንገዶች ምንድን ናቸው? መጀመሪያው አርኪኦሎጂ ነው። አርኪኦሎጂ ያ ማለት ስለ ስነ ምድር የሚያጠና ማለት ነው፣ ወይም ስለ ቅሪታ አካላቶች የሚያጠና ማለት ነው። አርኪኦሎጂ ቅሪታ አካሎች እነሱን በማጥናት ስለ አክሱማይት ስቴት ማወቅ ይቻላል። ከዛ ኢንስክሪፕሽን ነው። ኢንስክሪፕሽን ከዛ ቀጥሎ ደግሞ
written sources እነዚህ ሶስት የመረጃ ምንጮችን በመጠቀም ስለ አክሱም ማወቅ ይቻላል ማለት ነው። However, the purpose of the Eritrean Sea and the book entitled The Christian Topography were the two main current documents from which accurate information about Aksumite state is obtained. ምንም እንኳ አርኪኦሎጂ ኢንስክሪፕሽን ኤንድ ሪትን ሶርስስ የሚባሉ ስለ አክሱም የኢንፎርሜሽን መረጃ የሚሰጡ ቢሆኑም እንኳ በዋናነት ግን the purpose of Eritrean Sea የሚባልና the Christian Topography የሚባሉ ሁለት ዶክሜንቶች ስለ አክሱም ዲቴል መረጃ የሚገኝባቸው ሪትን ዶክሜንቶች ናቸው ማለት ነው። ሪትን ዶክሜንቶች ማንማናል purpose of the Eritrean Sea and Christian Topography የሚሉ ሁለቱ ዶክሜንቶች ማለት ነው። ስለዚህ ሶርስ አባውት አክሱም ይሄን ይመስላል። ቀጣይ the origin of Aksum. The origin of Aksum. The Aksumite state was one of the ancient civilizations that arose in the northern part of Ethiopia. የአክሱም ስልጣኔ እንግዲህ በሰሜን ኢትዮጵያ ውስጥ ተነስቶ የነበረ የጥንት ስልጣኔ ነው። በሰሜኑ ኢትዮጵያ ክፍል ማለት ነው። The present day city of Aksum was its center. አሁን ላይ አክሱም የምንለው ሐውልቱ ያለበት ወይም ሲምፕሊ የአክሱም ከተማ የአክሱማይት ስቴት ወይም የአክሱማይት ሲቪላይዜሽን ሴንተር ነበረ። The extension of trade, sedentary life and trade facilitate the formation of Aksumite state. በዋናነት እንግዲህ the extension ማለት የንግድ መስፋፋት ማለት ነው። sedentary life ደግሞ የቋሚ የሆነ ሰፈራ ወይም አንድ ቦታ አረግቶ መቀመጥ ማለት ነው። ከዛ በተጨማሪ ትሬድ ወይም ንግድ በአንድ ላይ ሆነው የአክሱም ስቴት ፎርሜሽንን ፋሲሊቴት ያደረጉ ያፋጠኑ ያሳደጉ ምክንያቶች ነበሩ ማለት ነው በዋናነት። The exact date when the kingdom of Aksum or the Aksumite state, also known as the Aksumite Empire, emerged as the center of the state had not been so far established. የአክሱም ስቴት እንግዲህ ወይም የአክሱም ኪንግደም ወይም ኪንግደም ኦፍ አክሱም በትክክል መቼ ቀን ላይ እንደተመሰረተ የሚያስረዳ ማስረጃ የለም። ኦኬ ምንም አይነት ማስረጃ የለም። Based on the existing source, scholars assumed that Aksumite state was emerged around the middle of the 2nd century BC. እንግዲህ አንዳንድ የታሪክ ስኮላሮች ወይም ምሁሮች እንደሚገልጹት እንደሚነግሩን ከሆነ የአክሱማይት ስቴት ኢመርጅ ያደረገው ወይም የተነሳው በሁለተኛው መቶ ክፍለ ዘመን አጋማሽ ቢፎር ክራይስት ወይም ከክርስቶስ ልደት በፊት በሁለተኛው መቶ ክፍለ ዘመን አጋማሽ አካባቢ እንደሆነ ይናገራሉ ማለት ነው። ስለዚህ መቼ ተነሳ ይላሉ? in the middle of the 2nd century BC. This assumption was mainly based on the purpose of the Eritrean Sea, which was written around 50 AD by unknown writer. እንግዲህ ይህንም ሊሉ የቻሉበት ምክንያት ወይም in the middle of the 2nd century BC ነው የአክሱማይት ስቴት የተጀመረው የሚለውን ሐሳብ ያመጡት ለምንድን ነው ካል the purpose of Eritrean Sea የሚባለው ዶክሜንት ቅድም ላይ የተጠቀስናቸው ሁለት ዶክሜንቶች መካከል አንዱ ማለት ነው የተጻፈው በ50 AD ወይም በ50 ዓመተ ምህረት ነው። ጸሐፊው አይታወቅም። unknown writer ነው የጻፈው። ስለዚህ በሱ ጸሐፊ ወይም በ50 AD በተጻፈው መጽሐፍ ወይም ዶክሜንት the purpose of Eritrean Sea በሚለው መጽሐፍ መሰረት የአክሱማይት ስቴት የተጀመረው in the middle of the 2nd century BC እንደሆነ መረጃዎች ይጠቁማሉ ማለት ነው። It was a manual or handy book used by the merchant. የኤርትራ ማን ነው the purpose of Eritrean Sea የሚባለው መጽሐፍ just a manual ወይም መምሪያ ነው ወይም ሃንድ ቡክ ነው። ስፔሻሊ መርቻንቶች ወይም ነጋዴዎች የሚጠቀሙበት ማለት ነው። ኦኬ According to the source of Adolis was the port of the city of Aksum and the king of Aksum was called Zoskales ተብሎ ይጠራል። በዛ ዘመን እንግዲህ በአክሱም ዘመን አዶሊስ የሚባል ወደቧ እንደሆነ አዶሊስ የሚባል ወደብ እንዳላት ንጉሷም ደግሞ ዞስቃለስ እንደሚባል ያስቀምጣል ማለት ነው። The other document
The inscription of Adolis was published in the book entitled The Christian Topography by the travelers called Cosmos Endocopletus. Cosmos ማናል ኢንዲኮፕለስተስ የሚባል ጸሐፊ ነው ክርስቲያን ቶፖግራፊን የጻፈው እና በክርስቲያን ቶፖግራፊ ዶክመንት ወይም መጽሐፍ አማካኝነት አዶሊስ ወይ ዘ ፖርት ኦፍ አክሱም አዶሊስ የአክሱም ፖርት እንደነበር አስቀምጧል ማለት ነው። እዚህ ጋር ፎከስ ማስተዋሻ አለችን። just to avoid confusion on the use of Aksumite state, Aksumite kingdom and Aksumite empire, here is some definition about state, kingdom and empire. አሁን Aksumite empire, Aksumite state, Aksumite kingdom እያል በተለያየ ወይ ኤክስፕረስ እናደርገው ነበረ ስለ አክሱም ስልጣኔ ስናወራ። ስለዚህ what is the difference between state, kingdom and empire? የሶስቱ ልዩነት confusion ላለመፍጠር ወይም to avoid confusion you have to know the meaning of those three terms, the state, kingdom and empire. First, there is a state. A state is organized political community with its apparatus of government and territory in which this exists. A state ምንለው እንግዲህ ፖለቲካል ኮሚኒቲ ነው። ምን አለው? ገቨርንመንት አለው፣ ቴሪቶሪ አለው፣ ፒፕል አለው። ኦኬ። ስለ ስቴት ምናልባት ሶሻል ስተዲ ላይ ሳይሆን እንትን ላይ ሲቲዝንሺፕ ላይ የተማራችሁ ይመስለኝ። ሲቲዝንሺፕ ላይ ስቴት ኤንድ ገቨርንመንት የሚል what is the difference between state and government, ኤሌመንት ኦፍ ስቴት ምንድናቸው ምናምን የሚባሉ ነገሮች። ስለዚህ ስቴት ማለት ባጭሩ ፖለቲካል ኮሚኒቲ ነው፣ ገቨርንመንት ያለው፣ ቴሪቶሪ ያለው፣ ፖፑሌሽን ያለው። ኦኬ። ኦልሞስት ወደ 4 የሚደርሱ እንትኖች አሉት ኤሌመንቶች አሉት የስቴት። እነሱን ያሟላ that's called state እንለዋለን። anyways, what about kingdom? Kingdom is a country ruled by a king or a queen. ምንም ሌላ ነገር የለውም። ኪንግደም ማለት በኪዊን ወይም በኪንግ በንጉስ ወይም በንግስት የሚመራ ሀገር that is kingdom ይባላል። kingdom. So the Aksumite kingdom ስንል during that time Aksum was ruled by a king. በንጉስ ነበር የምትመራው። ስለዚህ ኪንግደም እንላለን። ለምሳሌ ቢፎር መንግስቱ ኃይለማርያም ወይም ከመንግስቱ ኃይለማርያም ወይም ከደርግ ዘመነ መንግስት በፊት ኢትዮጵያ is a kingdom. I mean ኢትዮጵያ was a kingdom. ኢትዮጵያ በዛ ጊዜ ምን ነበረች? ኪንግደም ነበረች because ኢትዮጵያ was ruled by a queen and a king. you know? ስለዚህ ኪንግደም ማለት ትርጉሙ ይሄ ነው። What about empire? Empire ምን ማለት ነው? Empire is a different group or possible countries under a single supreme authority. Empire ምንለው ደግሞ ማለት መሰላችሁ የተለያዩ ግሩፖች ወይም የተለያዩ ሀገሮች በአንድ ላይ ሰብሰብ ብለው ግን አንድ ሱፕሪም አውቶሪቲ ወይም የበላይ አለቃ የሚያስተዳድረው መሆን መቻል አለበት። ለምሳሌ the Aksumite empire ስንል አክሱም እንደ ሴንተር ሆና እነ ግብፅን ወይም አንሸንት ኢጂፕትን እነ ኩሽን ኑቢያን አጠቃላይ የመንን ሁላ አጠቃላ ስለምትገዛ we can say that Aksum was an empire. ወይም በሌላ አገላለጽ ለምሳሌ the Roman empire ማለት እንችላለን ወይም the Turk empire ማለት እንችላለን። ለምን ካል ሮማ ሀያል በነበረችበት ዘመን ብዙ የአውሮፓ ሀገሮችን እነ እስራኤልን ሁላ ፓለስታይን ወይም አብዛኛውን መካከለኛው ምስራቅ ሀገሮችን ሁሉ ሳይቀር ትገዛ ስለነበረ we can say that the Roman empire because ብዙ ሀገሮች በአንድ ላይ ሆነው በአንድ ሮም በምትባል ሀገር እየተመሩ ስለሆነ ማለት ነው። and ቱርክ ስንልም ብዙ የአውሮፓ ሀገሮችን የመካከለኛው ምስራቅ ሀገሮችን በሙሉ ግዛቱ አድርጋ ስትገዛ ስለነበረ the Turkish empire ማለት እንችላለን። ስለዚህ empire ማለት የተለያዩ ሀገሮች በአንድ ላይ ሆነው አንድ ሱፕሪም የሆነ ሀገር የበላይ ሆኖ የሚያስተዳድራቸው ከሆነ that is empire. kingdom ስንል ደግሞ የሆነ ሀገር በኪንግ ወይም በኪውን የሚገዛ ከሆነ ነው። and state ስንል ደግሞ ፖለቲካል ኮሚኒቲ ነው ወይም ባጭሩ ሀገር ማለት ነው። ገቨርንመንት ያለው
ቴሪቶሪ ያለው ፒፕል ያለው እንደማለት ነው። ኦኬ ስለዚህ በዛው ላይ ትረዳላችሁ ማለት ነው። ኔክስት ቴሪቶሪያል ኤክስተንት ኦፍ አክሱም የአክሱም ድንበር እስከየት ነበረ? ሊሚቱ እስከየት ድረስ ነበር? In the high day, Aksumite territory extended from the Red Sea coast in the east to the Nile Valley in the west, and from the north tips of what is today Eritrea in the northern as far as North Showa in south. እዩ the high day ማለት አክሱም ሀያል ደርሳ የነበረችበት ወይም ትልቅ ደረጃ ደርሳ በነበረችበት ጊዜ ቴሪቶሪ ወይም ድንበሯ ቀይ ባህር በስተ ምስራቅ በኩል፣ ናይል ቫሊ ወይም የናይል ሸለቆ በስተ ምዕራብ በኩል እንዲሁም ደግሞ ኤርትራ በኖርዝ ወይም በሰሜን በኩል፣ ሸዋ ደግሞ በደቡብ በኩል ያዋስን ነበረ ማለት ነው። ወይም ሸዋን ያጠቃልል ነበር እንደማለት ነው። Between Merowe and Aksum, there were intense rivalry in order to dominate the Sea trade. ከዚህ ቀደም ስለ መርዌ፣ ስለ ኩሽ ወይም ኑቢያ፣ ስለ አኒሸንት ኢጅፕት አውርተናል በሌላ ዩኒት ማለት ነው። ስለዚህ መርዌ እና አክሱም በቀይ ባህር ንግድ ላይ ዶሚኔት ለመሆን ወይም የበላይ ለመሆን ሪቫላሪ ነበረ ወይም ሽኩቻ ፍክክር ነበረ ማለት ነው። Some of the historical evidence mention that Aksumite had control a territory in the part of ሳውዝ አረቢያ የታቸዋል። አንዳንድ ታሪኮች እንደሚነግሩን ከሆነ ግን አክሱማይት ስቴት ሬድሲን ብቻ ወይም ቀይ ባህርን ብቻ ሳይሆን የደቡብ አረብን ክፍል ያ ማለት የመን የሚባለውን አካባቢ ሁሉ ሳይቀር ትገዛ እንደነበረ የተለያዩ መረጃዎች ያመላክታሉ ማለት ነው። ሎክ አክሱም ማለት ይሄ ነው። እዚህ ካርታ ለዩት። እንግዲህ በስተ ምዕራብ በኩል ናይል ቫሊ አለ፣ የናይል ሸለቆ። በስተ ሰሜን ናይል ዴይስ አካባቢ ኤርትራ የምንለው ማለት ነው። ኤንድ በስተ ምስራቅ ደግሞ ሬድ ሲ በሰምታይምስ ኤዥያ ውስጥ ተሻግሮ ያ ማለት ኤዥያን ኮንቲኔንት ውስጥ የአረብን የታችኛው የደቡብን ክፍል ወይም የመን የሚባለው ቦታ ሁሉ ይገዛ ነበር ማለት ነው። በስተደቡብ ደግሞ እስከ ሸዋ ድረስ ማለት ነው። ኦኬ ሌላኛው አክሱማይት ስቴት ስትራክቸር ኢን ሶሳይቲ የአክሱማይት መንግስት ስትራክቸሩ አወቃቀሩ ምን ይመስላል? ማህበረሰቡስ? Aksum was a kingdom. Aksum as a kingdom was a powerful state with a well-distinguished social structure. በጣም ፓወርፉል የሚባል ኪንግደም ነው። ዌል ዲስቲንጉሽ የሆነ ሶሻል ስትራክቸር አለው። በጣም ለየት ያለ የማህበረሰባዊ አወቃቀር ማለት ነው። The king and royal family came to the top. ኪንጉ and royal family came at the top ነው፣ ከላይ ነው የሚቀመጡት። by the way የትኛውን ቦታ ላይ the king and the royal family they became at the top ከላይ ናቸው፣ የመጀመሪያ ክላስ ተብለው ነው የሚመደቡት። Below the king were provincial officials who ruled over the province and collect tax. ሌሎች ከኪንጉ ዝቅ ያሉት ደግሞ የተለያዩ ክፍለ ሀገራት እንበለው መሪዎች ወይም ባለስልጣናት ማለት ነው። እነዚህ ጀስት የፕሮቪንሶች ወይም የክልሎች አስተዳዳሪና ታክስ ሰብሳቢዎች ናቸው። There were also a priestess and other religious officials. ከዛ ቀጥሎ ደግሞ ከነዚህ ኦፊሻሎች በታች ፕሪስቶች ወይም ቀሳውስት የምንላቸው እና የሃይማኖት ባለስልጣናት ወይም መሪዎች እንበላቸው እነሱ አሉ። Apart from this, the Aksum society constituted different social classes which were divided on their occupational base. The vast majority of Aksumite state was the peasant, while the rest includes artisan, merchant, and slave. አብዛኛው በአክሱማይት ሶሳይቲ ውስጥ የሚጠቃለለው ህዝብ ፔዛንት ነጭ ሰኛ ወይም አርሶ አደር ነው። የተቀረው ደግሞ
አርቲዥያን ወይም አርቲስት የምንለው ኪነ ጥበብ ወይም የጥበብ ሰዎች፣ መርቻንት ነጋዴዎች፣ ኤንድ ስሌቭ ወይም ባሮች ናቸው ማለት ነው። ኔክስት ኢኮኖሚ። What is the economic activity? What is the economic activity of ancient Axum? ወይም የጥንት አክሱም የኢኮኖሚ አክቲቪቲው ምን ነበረ? Fine. Agriculture constituted the base of the Aksumite economy. Beside agriculture, the state also had a considerable income from the internal and international trade. እዚህ ጋር አንድ ነገር ስለ ታሪክ ስትማሩ ወይም ስታነቡ ስታጠኑ ስፔሻሊ አንሸንት ሲቪላይዜሽን ከሆነ አውሮፓን በሉት አፍሪካን በሉት ኤዥያን በሉት አሜሪካን በሉት የትኛውን ኮንቲነንት ቢሆን ኢኮኖሚክ አክቲቪቲያቸው ምንድነው ከተባለ ዳት ኢዝ አግሪካልቸር። ከዛ በተረፈ ንግድ ቀጣዩን ደረጃ ሁለተኛው ደረጃ ይዛል ማለት ነው። ስለዚህ አክሱም የኢኮኖሚ አክቲቪቲ ምን ነበረ? አግሪካልቸር ነው። ከዛ ቀጥሎ ግን ኢንተርናል ኤንድ ኢንተርናሽናል ትሬድ የሚባል ነገር ይይዛል ማለት ነው። ሌላኛው ሁለተኛ ደረጃ ትሬድ was important factor for the wealth of Aksumite economy because it yields much income to the state. ትሬድ እንግዲህ እጅግ በጣም ትልቅ የሆነ ተጽዕኖ ያለው ነው በአክሱማይት ኢኮኖሚክ አክቲቪቲ ማለት ነው። ምክንያቱም ስፔሻሊ የቀይ ባህርን ወደብ ወይም የቀይ ባህር መስመር ተቆጣጥረው ስለነበረ በዛ በኩል ደግሞ ከፍተኛ የንግድ ልውውጥ ስለሚካሄድ በጣም ኢምፖርታንት ፋክተር የምንለው ነበር ማለት ነው ትሬድ። The king of Aksum used the port of Adolis for their international trade on the Red Sea coast. The most important export item includes ivory, tortoise shell, slave, gold and live animals. በዋናነት እንግዲህ ፖርት ኦፍ አዶሊስን በመጠቀም ኢንተርናሽናል ትሬድ ወይም ዓለም አቀፋዊ ንግዶችን በሬድ ሲ ካስት ይለዋወጡ ነበረ። ኤክስፖርት የሚያደርጓቸውም የተለያዩ አይቮሪ ወይም የዝሆን ጥርስ፣ ቶርቶይዝ ሼል። ቶርቶይዝ ማለት ይሄ ምንድነው የሚባለው? ከላይ ድንጋይ የለበሰ ኤሊ የሚባል ማለት ነው። የእሱን ሼል ከላይ ያለውን ፓርት፣ ስሌቭ ባሮችን፣ ጎልድ ወይም ወርቅ፣ የቁም እንስሳት ወይም ላይቭ አኒማልስ፣ እነሱ ኤክስፖርት የሚደረጉ ወደ ውጭ የሚላኩ ናቸው። ኢምፖርት አይተሞች ምንድናቸው ስንል ደግሞ ቴክስታይል አለ፣ ግራስዌሪ፣ ጆውለሪ፣ ኮፐር ሺት፣ ድሪንኪንግ ቬዝልስ ኤንድ አዘር ፕሮዳክት። ለምሳሌ ጨርቃ ጨርቅ ሊሆን ይችላል፣ መስታየት ነገሮች፣ ጌጣጌጦች፣ የኮፐር ሺቶች፣ መጠጫዎች ምናምን ነገሮች ወደ ውስጥ ይገባሉ ማለት ነው። በየት? በአዶሊስ ፖርት በኩል። The Aksumite dominate the Red Sea trade and maintain trade relation with Egypt, the Mediterranean region, Arabia, ሶሪያ ኤንድ ኢንዲያ ከነዚህ ሀገሮች ጋር የንግድ ልውውጥ የሚካሄድ ነበረ ማለት ነው በዋናነት። ኔክስት የአክሱማይት ኮይን። የአክሱም ገንዘብ ምን ይመስላል? One of the important achievements of the Aksumite period is minting of coin. በአክሱም ዘመን እንግዲህ በጣም ጠቃሚ የሚባለው አቺቭመንት ወይም አስተዋጽኦ ምንድነው ስንል የኮይን ወይም የሳንቲም እትመት ነበር። ወይም ሳንቲም የሚባለው ነገር ወይም ገንዘብ የሚባለው ነገር በዛ ሰዓት ተፈልስፎ ነበር። From the 3rd century AD to the 7th century AD, the Aksumite king minted and issued different kinds of coin in gold, silver, bronze for international trade. ከ3ኛው እስከ 7ኛው መቶ ክፍለ ዘመን እንግዲህ የአክሱም ንጉስ ሳንቲሞችን ከተለያየ የብረት አይነት ይሰራ ነበር። ከብረት ከወርቅ ይሰራ ነበረ፣ ከብር ይሰራ ነበረ፣ ከብሮንዝ ይሰራ ነበር ማለት ነው። It was one of the first African government to issue its own coin. በታሪክ እንግዲህ በአፍሪካ ኮይን ለመጀመሪያ ጊዜ ያተመ ወይም ለገበያ እንዲውል ያደረገም የመጀመሪያው ስቴት ነው ማለት ነው አክሱም። The coin was decorated with Giz and Greek inscription, the busts of the king and other symbols. እንግዲህ ሳንቲሞች ላይ
ምናልባት ጠገራ የሚባል ሳንቲም አይታችሁ ከሆነ ሰዎች ስፔሻል ተገጠር አካባቢ የሚመጡ ሴቶች አንገታቸው ላይ አድርገውት ከብር የተሰራ ማለት ነው፣ ሲሊቨር ነው። ጠገራ ተብሎ የሆነች ሴትዮ ስዕል አለችበት አይታችሁ ከሆነ የምታውቁ ልጆች ማለት ነው። እሱ ሴትዮዋ ማሪያ ትሬዛ ትባላለች። ማሪያ ትሬዛ የአውስትራሊያ ንግስት ነች። ልክ እንደዛ ሁላ በአክሱም ዘመን የነበረው ሳንቲም በግዕዝ ፊደላትና በግሪክ ፊደላት ይጻፍበታል። ከዛ በተጨማሪ የኪንጉ ፎቶ ወይም ምስልም እዛ ይቀመጣል ማለት ነው። ወይም በቅርቡ በኃይለ ሥላሴ ዘመነ መንግስት ወይም በአጼ ምኒልክ ዘመነ መንግስትን ብትወስዱ በአጼ ምኒልክ ዘመን የነበረው ሳንቲም በአንድ በኩል የንጉሱ የምኒልክ በአንድ በኩል ደግሞ የንግስቷ የጣይቱ ምስል ነበር። ኃይለ ሥላሴም ላይ ስንመጣ ሳንቲሙ ላይ ያለው ምስል የኃይለ ሥላሴ ነበር ማለት ነው። በአክሱም ዘመን የሚሆነው ልክ እንደዛ ነው። Thus, before the introduction of Christianity to Aksum had crescents and discs, and thus after the introduction of Christianity were identified by their crosses. Okay? እንግዲህ የክርስትና ሃይማኖት ከመምጣቱ በፊት ምንም አይነት ምስል አልነበረውም። የነገስታቶች እንትን ላይ ማለት ነው። የነገስታቶች ምስል ሳንቲሙ ላይ ሲቀመጥ ምንም አይነት ሃይማኖትን ኢንዲኬት ሊያደርግ የሚችል ነገር አልነበረው። But finally, after the introduction of Christianity, they were identified by their cross. መስቀል ነገር መደረግ ጀመረ ማለት ነው። Okay? That is the difference. በአክሱም ዘመን እንግዲህ ከወርቅም ከነሐስም እንዲሁም ከብር የሚሰሩ የተለያዩ ሳንቲሞች እንደነበሩ መረዳት ይቻላል ማለት ነው ጋይስ። ቀጣይ ሚሊታሪ ፓወር Aksum built a strong military power using the income from Red Sea trade to protect trade and trade routes from rivals. አክሱም እንግዲህ ምን ታደርግ ነበረ? ስትሮንግ የሆነ ሚሊታሪ ፓወር አላት። ይህንም የገነባችው በምንድን ነው? በሬድ ሲ ትሬድ በምታገኘው ገንዘብ የተገነባ የጦር ኃይል ነው። አገልግሎቱም ንግዷን ፕሮቴክት ማድረግ እና የንግድ ሩቶች ወይም ወደብ የሚባሉትን መጠበቅ ከምኖች ሪቫልስ ማለት ተቃዋሚ ወይም አብሮ የሚሻኮት ወይም ምን የሚል ልበላችሁ ጀስት የሚፈካከር አካል ማለት ነው። ስለዚህ ከተፈካካሪዎች የንግድ መስመርን ለመጠበቅ ስትሮንግ የሆነ ሚሊታሪ ፓወር ገንብታ ነበር ማለት ነው። they have a ship making technology at Hadolis ከዛ በተጨማሪ ደግሞ ship making ቴክኖሎጂም ነበረ፣ መርከብ የሚሰራ ቴክኖሎጂ ማለት ነው። with this army they also extended their territory on the number of occasians. Aksum had overseas territory in the southern parts of the Arabian Peninsula in the present day Yemen. ይህንን የጦር ኃይል በመጠቀም እንግዲህ የተለያዩ ግዛት የማስፋፋት ስራዎችም ሲሰሩ ነበር። ስፔሻሊ በሳውዝ ፓርት ኦፍ አረቢያ ፔንሱላ በዛ በኩል በከፍተኛ ሁኔታ ግዛትን የማስፋፋት ስራ ተሰርቶ ነበር። ወይም the present day በአሁኑ ሰዓት የመን የምንለው ቦታ it was a part of Axum የአክሱም ክፍል ነበር ማለት ነው። This was probably in the desire to extend their domination over the territory on both sides of the Red Sea to secure trade. ከቀይ ባህር ተሻግረው የመንን የተቆጣጠሩበት ዋነኛ ምክንያት ምንድነው ከተባለ ግዛትን የማስፋፋት ፍላጎት ኖሮ ሳይሆን የቀይ ባህር የንግድ መስመርን ሞር ሴኩር ለማድረግ ወይም ደህንነቱን ለማስጠበቅ ነው። ምክንያቱም ከወዲህ በኩል ራሱ አክሱም አለ፣ ከወዲያ በኩል አረቢያ ስላለ አረቢያን ተሪቫልስ ወይም ተተፈካካሪ ለማስወጣት ወይም የቀይ ባህር መስመርን ሞር ሴኩር ለማድረግ በቀይ ባህር ዳርቻ በኩል ያሉ ቦታዎችን የመቆጣጠር ስራ ተሰርቶ ነበር ማለት ነው by using the strong military power. ሌላው external relation ነው። Aksumite established a closer diplomatic and commercial relation with Greco-Roman world, the Middle East, Near East and other countries in India Ocean. አክሱማይት እንግዲህ ወይም the Aksumite empire የምንለው በጣም ክሎዝ የሚባል በጣም ቅርብ የሚባል ዲፕሎማቲክ ኤንድ ኮመርሻል ሪሌሽን ነበረ። ከነማን ጋር? ከግሪኮ ሮማን ወርልድ ጋር ወይም ከግሪክ ከሮም ጋር ማለት ነው።
እንዲሁም ከመካከለኛው ምስራቅ ጋር እንዲሁም ከቅርብ ምስራቅ ጋር እና ሌሎች አገሮች ጋር ኦኬ ኦን ዘ ኢንዲያን ኦሽን ማለት ነው። ኦኬ ፋይን። ሌላኛውና ሞስት ኢምፖርታንት ቶፒክ በዚህ ክፍል ውስጥ የምናየው ኢንትሮዳክሽን ኦፍ ክርስቲያኒቲ ነው። the introduction of Christianity. How was Christianity introduced to Aksum? እንዴት ነው ክርስትና ወደ አክሱም የገባው? In the 4th century AD, the Aksumite state experiences a very remarkable king called Ezana, ruled from 320 to 350 AD. በአራተኛው መቶ ክፍለ ዘመን ነው እንግዲህ ለመጀመሪያ ጊዜ ክርስትና ሃይማኖት ወደ ኢትዮጵያ ሊገባ የቻለው ማለት ነው። በአራተኛው መቶ ክፍለ ዘመን ኤዲ አክሱም was experience a very remarkable በጣም ከፍተኛ የሆነ ሚና የተጫወተ ኪንግ ኢዛና and his brother ሳይዛና የሚባለው ወንድም አለው ባይ ዘ ወይ መንታ ወንድማማች ናቸው የአክሱም ንጉሶች ኢዛና እና ሳይዛና የሚባሉ መንታ ወንድማማቾች አሉ። ግን ሞር የበላይ ሆኖ የሚያስተዳድረው ኢዛና የሚባለው ነው። ወይም በክርስቲያኖች ወይም በቤተ ክርስቲያን አብርሃ ወአጽብሃ የሚባል ሞስት ፕሮባብሊ አብርሃ ወአጽብሃ የሚባል ገዳማቶች አሉ፣ ትምህርት ቤቶች አሉ። አብርሃ ወአጽብሃ ተብለው የሚጠሩ ትምህርት ቤቶች ማለት ነው። ለምሳሌ የአብርሃ ወአጽብሃ የሚባል ትምህርት ቤት ነው ለምሳሌ እኔ ራሱ የተማረ። ስለዚህ አብርሃ ወአጽብሃ ማለት በቤተ ክርስቲያን የተሰጣቸው ስያሜ ነው። ኤኒሃው ኢዛና the most remarkable king ነው ወይም the very remarkable king. Christianity introduced during his time around 330 AD. መቼ ነው ለመጀመሪያ ጊዜ ወደ ኢትዮጵያ ክርስትና የገባው ከተባለ በ330 ዓመተ ምህረት። ሄር እዚህ ጋር አንድ መሰመር ያለበትን ነገርም ላስቀምጥላችሁ። ስፔሻሊ በተደጋጋሚ እንደምነግራችሁ we are just talking about history ነው፣ ታሪክ ነው እያወራን ያለ ነው። በተደጋጋሚ እንደምነግራችሁ ስለ ክርስትና ሳወራ ስለ እስልምናም ሳወራ የሃይማኖት ተከታዮች ኮሜንት ያስቀምጣሉ። ክርስትና እኮ እንደዚህ ነው፣ እስልምና እኮ እንደዚህ ነው፣ ልክ አይደለም ምናምን እያሉ ብዙ ኮሜንቶችን እስር የሚጽፉ ልጆች እንዳሉ አውቃለሁ። ያ መብታቸው ነው። ግን እኔ በተደጋጋሚ እንደምነግራችሁ I'm just talking about history ነው፣ ታሪክ ነው እያወራ ያለሁት እንጂ ሆሊ ባይብል ወይም ሆሊ ቁርአን አይደለም። ለምሳሌ እዚህ ጋር አንድ ክርስቲያን መጥቶ እንዲህ ክርስትና በ330 አይደለም እኮ የገባው ከዛ በፊትም ነበረ፣ ኢትዮጵያኖች እኮ በህገ ልቦና እግዚአብሔር አምላክን ያመልኩ ነበር ሊል ይችላል። ሰንበዲ መጥቶ ኦኬ ይቻላል፣ ቢኮዝ እሱን የሚለው መጽሐፍ ቅዱስ ነው ወይም ደግሞ ሌላ ሃይማኖታዊ ዶክሜንት እንጂ ታሪኩ አይደለም የሚለው። ስለዚህ በታሪክ የተቀመጠው ግን የክርስትና ሃይማኖት ወደ ኢትዮጵያ የገባው በ330 ዓመተ ምህረት እንደሆነ ይናገራል። ከዛ ውጭ ግን እዚህ ጋር የምጨምርላችሁ ነገር ንግስት አዜብ ወይም ሳባ ወደ እስራኤል ሄዳ ከንጉስ ሰለሞን ጋራ ሪሌሽን ፈጥራ ኪንግ ምኒልክ the first ወይም የመጀመሪያው ምኒልክ ወይም ቀዳማዊ ምኒልክን ወልዳ እንደመጣች ታሪክ ያስረዳል። but who was Solomon? ሶሎሞን ምንድነው? ማን ነው ካልን ሶሎሞን ማለት እንግዲህ እግዚአብሔር ሰው እንደሆነ ወይም የዳዊት ልጅ እንደሆነ ይነገራል። ዳዊት ሶሎሞን ደግሞ በመጽሐፍ ቅዱስ ወይም በሆሊ ባይብል ውስጥ በሰፊው የተጠቀሱ ናቸው። ስለዚህ ንግስት ሳባ እስራኤል ውስጥ ሄዳ ልጇን ኪንግ ምኒልክን ወልዳ ከመጣች እና እሷ ደግሞ የኢትዮጵያ ንግስት ወይም በዛ ዘመን የአክሱም ንግስት ከነበረች በእግዚአብሔር ሕልውና ያምኑ ነበር ማለት ነው። በት ክርስቲያን አይደሉም። ለምሳሌ እዚህ ሃይማኖታዊ ነገሩን ሊሰፋብን ነው እንጂ እነ ዳዊት እነ ሶሎሞን የሚባሉ ነገሮች ክርስቲያኖች ናቸው ወይ ካል no they are not Christians። ክርስቲያኖች አሉም ግን በእግዚአብሔር ያምናሉ። ክርስቲያን ማለት የክርስቶስ ተከታይ ነው። ክርስቶስ ደግሞ ከአንድ ወይም ከመጀመሪያው ክፍለ ዘመን በኋላ የሆነ ነገር ስለሆነ ማለት ነው። ሶ
ይሄን ነገር እዚህ ጋር ሃይማኖታዊ ነገሩን ጀስት ወይ መጽሐፍ ቅዱሳዊም ወይም ቁርአናዊ የሆነ ነገር እዛው ታሪኩን ደግሞ እናወራው እዚህ ማለት ነው። እሱ ልል ፈልጌ ነው እዚህ ላይ አዳዲስ ቶፒክ እየጨመርኩ ያለሁት። ኤኒዌይስ the one responsible in the converting of King Zana and his friends was a young Syrian named Firmnatos or Abba Salama or sometimes called Abuna Salama. እዚህ ጋር አንድ መታወስ ያለበት ሪስፖንሲቢሊቲ ወይም ኃላፊነት ወስዶ ኢዛና የተባለውን ኪንግ ወደ ክርስትና የቀየረው የሶሪያ ያንግ የሆነ ሰው ፍሬምናጦስ ይባላል። ፍሬምናጦስ እዚህ ፍሬምናቶስ ሳይሆን ፍሬምናጦስ አባ ሰላማ ወይም አቡነ ሰላማ the first pope of Ethiopia I mean bishop of Ethiopia ነው። የኢትዮጵያ የመጀመሪያው ቢሾፕ ወይም ጳጳስ ነው። therefore ፍሬምናጦስ became the first bishop of Ethiopia and Izana became the first Christian king to accept Christianity. እዚህ ላይ መሰመር ያለባቸው ቤዚክ ታሪኮች ናቸው እዚህ ማወራችሁ። ያ ማለት ፍሬምናጦስ ከሳቴ ብርሃን ሙሉ ስም ነው። ፍሬምናጦስ ከሳቴ ብርሃን ወይም አባ ሰላማ ወይም አቡነ ሰላማ was the first bishop of Ethiopia. የመጀመሪያው የኢትዮጵያ ጳጳስ ማን ነው ከተባላችሁ ፍሬምናጦስ ከሳቴ ብርሃን። ጀስት ግን ከምን ጋር እንዳታገናኙት። ለምሳሌ ናይዳይ ይሄን ቪዲዮ እየሰራው ባለበት ሰዓት ኢትዮጵያ ላይ ያለው ጳጳስ ስድስተኛ ጳጳስ በት እንዴት ሆኖ ካላችሁ ኢትዮጵያ የራሷን ጳጳስ because አቡነ ሰላማ ማለት ሶሪያዊ ናቸው። ኦኬ ስለዚህ ኢትዮጵያ አይደሉም። በዛ ምክንያት እንጂ ከዛ ጀምሮ ከተቆጠረ በጣም ብዙ ናቸው ማለት ነው። በጣም ብዙ ናቸው። ግን ስድስተኛ ጳጳስ ስንል ኢትዮጵያ የራሷን ጳጳስ ስፔሻሊ በኃይለ ሥላሴ ዘመነ መንግስት ጀምሮ ነው ኢትዮጵያ የራሷን ጳጳስ መሾም የጀመረች። ከዛ ጊዜ ጀምሮ ያለውን ጳጳስ ነው ስድስተኛ እያልን እየቆጠርን ያለ ነው ማለት ነው። ግን ከአቡነ ሰላማ ጀምሮ ከሆነ በጣም በብዙ የሚቆጠር ጳጳሶች ነበሯል ማለት ነው ኢትዮጵያ። ኤኒዌይስ ፍሬምናጦስ ከሳቴ ብርሃን ወይም አቡነ ሰላማ የመጀመሪያው ጳጳስ ነው። ኤንድ ኪንግ ኢዛና ወይም ንጉስ ኢዛና ደግሞ የመጀመሪያው ክርስትናን አክሴፕት ያደረገ ንጉስ ነው። ሲንስ ክርስቲያኒቲ ቢኬም the state religion in Aksum and secured the royal support. ከዛም ንጉሱ ክርስቲያን ሆነ ማለት ሌላው ኮሚኒቲው ክርስቲያን እንዲሆን ይገደዳል ማለት ነው ወይም ይሆናል። because during the ancient time ሰዎቹ የሚከተሉት ሃይማኖት የኪንጉን ሃይማኖት ነው። ኪንጉ ሙስሊም ከሆነ the community becomes Muslim and ኪንጉ ክርስቲያን ከሆነ in the community became Christian. እሱ ነው ያለው አሰራር። The introduction of Christianity had a diplomatic advantage. It was an instrument for the development of a strong relation with the Byzantine Empire. ክርስትና ሃይማኖት ወደ ኢትዮጵያ መግባቱ እንግዲህ ወይም ወደ አክሱም መግባቱ ጀስት ጠንካራ ጎን አለው። ስፔሻሊ በዲፕሎማሲው ዘርፍ ከፍተኛ የሆነ አድቫንቴጅ አለው። በዋናነት ከባዛንታይን ኤምፓየር ጋር ጥሩ የሆነ ዝምድና ለመፍጠር ረድቷል ማለት ነው። ባዛንታይን ምን ነበረች? ክርስቲያን ነበረች። በቱርክ ወደ ቱርክ ከመቀየሯ ወይም በቱርክ ከመገዛቷ በፊት ወይም በቱርክ እጅ ከመውደቋ በፊት ክርስቲያን ስለነበረች ከአክሱም ማየት ስቴት ጋር ጥብቅ የሚባልና ስትሮንግ የሚባል ሪሌሽንሺፕ ነበራቸው ማለት ነው። ዜን ኔክስት እንቀጥል። ኤክስፓንሽን ኦፍ ክርስቲያኒቲ ክርስትና እንዴት ሊስፋፋ ቻለ? At the beginning, Christianity was restricted to the court of Izana in Axum. Later, it was becoming some monks known as the nine saint towards the 5th century AD. እንግዲህ ተመልከቱ እዚህ ጋር አንድ ማስታወስ ያለባችሁ ነገር የመጀመሪያው ጳጳስ ፍሬምናጦስ ከሳቴ ብርሃን ወይም አቡነ ሰላማ ነው ብለናል። የመጀመሪያው ክርስትናን አክሴፕት ያደረገ ንጉስ ደግሞ ንጉስ ኢዛና ነው። ከዛም አቡነ ሰላማ ንጉስ ኢዛናና ቤተሰቦቹን ወይም ቅርብ የሚባሉ ኖቢሊቲዎችን ወይም ዘመድ አዝማሪዎችን ነው ያጠመቁና ክርስቲያን እንዲሆኑ ያደረጓቸው። ሌላው ማህበረሰብ ላይ ዳትማች አልተስፋፋም ነበር። ግን እንዲስፋፋ ከፍተኛ አስተዋጽኦ ያደረጉ ሞንኮች
ወይም መነኩሴዎች ወይም ገዳማውያን አሉ። እነዚህም ዘ ናይን ሴንትስ ይባላሉ። ናይን ሴንትስ ስንል 9 ቅዱሳን ማለት ነው። እና አቡነ ገራም እና አቡነ ገሪማ እና አቡነ በካፋ ነገር እና አቡነ ምንድነው በጣም ብዙ ናቸው፣ ወደ 9 የሚደርሱ ማለት ነው። ምናልባት ሰምታይምስ ስለ ናይን ሴንት ወይም ስለ 9 ቅዱሳን አሳይመንት ነገር ምናምን ልትሰጡ ትችላላችሁ። ጀስት እኛ ስለ እነዚህ የተማርነው 9ኛ ክፍል ሂስትሪ ላይ ነበር የተማርነው፣ አሳይመንት ተሰጥቶን ነበር። ኤኒዌይስ አቡነ አረጋዊ ወይም አቡነ አረጋዊ የሚባል ደብረ ዳሞ ገዳም ላይ ታወቃችሁ። ደብረ ዳሞ ገዳም የተመሰረተው በአቡነ አረጋዊ ነው። አቡነ አረጋዊ የሚባሉ አሉ። አባ ጴንጤሊዮን የሚባሉ አሉ። አባ ገሪማ እንደነገርኳችሁ ወይም ኢሳቅ የሚባሉ፣ አባ አጸፋ ቅድም አካፋን ያልኳችሁ አጸፋ፣ አባ ጉባ፣ አባ አላፋ፣ አባ የማታ፣ አባ ሊቃኖስ እንዲሁም አባ ሰሃማ የሚባሉ ወደ 9 የሚደርሱ ቅዱሳን ነበሩ ማለት ነው። ነገር ግን እዚህ ጋር አንድ ላሰምርላችሁ የምፈልገው ነገር ታሪኩን ዲቴል ማወቅ ስላለባችሁ ግሬድ ላይ በሰፊው ቢኖርም ወደ 99 የሚደርሱ ናቸው የተላኩት። ባይዘወይ ከተለያዩ የዓለም ክፍል ነው የመጡት እነዚህ 9 ቅዱሳን፣ ከአንድ ቦታ አይደለም። ከሶሪያ ሊሆን ይችላል፣ ከአርሜኒያ፣ ከሮም፣ ከተለያዩ ቦታዎች ነው የመጡት። 99 የሚደርሱ ነበሩ። 99 ሁላ ግን ትክክል አልነበሩ። 99 ተልከው 90ዎቹ የፖለቲካ አጀንዳ የነበራቸው ወይም ሌላ ተልእኮ የነበራቸው ነበሩ ሲጣሩ ይላል ታሪኩ ማለት ነው። ከነዛ መካከል ግን 9ኙ ትክክለኛ ሆነው ስለተገኙ the nine saints ወይም 9ኙ ቅዱሳን ተብሎ ተሰጣቸው። ከዛም ክርስቲያኒቲ ስፕሪት ቱ the broad mass ክርስትና በሰፊው ሊስፋፋ ቻለ ማለት ነው። they came probably from ሶሪያ፣ ሊባኖን፣ ሳይፕረስ። ከየት ነው የመጡት? ከሶሪያ፣ ከሊባኖን እና ሳይፕረስ ከሚባል ቦታ ላይ ነው የመጡት ማለት ነው። ኖት ኦንሊ ዞስ ጋር እነዚህ ካንትሪ ብቻ አይደሉ፣ ከአርሜኒያ ሁላ ይመጡ አሉ፣ ከሮም ሁላ ይመጡ አሉ ማለት ነው። ኮንትሪቢዩሽናቸው ምንድነው? የናይን ሴንቶች ወይም 9 ቅዱሳን ኮንትሪቢዩሽን ወይም አስተዋጽኦስ ምንድነው? አንደኛ they built different churches የተለያዩ ቤተክርስቲያኖችን ምን ብለዋል? መስርተዋል ማለት ነው። ስፔሻሊ ሞናስትሪ የሚባል ወይም ገዳማትን የማስፋፋት ወይም ኢንትሮዲዩስ የማድረግ ስራ ተሰርቷል፣ ቸርቾችን በመስራት ማለት ነው። ሁለተኛ they translated the Bible into Greek ምንን ወደ ምን? ባይብልን ወደ ግዕዝ ቀይረዋል ማለት ነው። ከምን ወደ ምን ነው ወደ ግዕዝ የቀየሩት ካል ያው ሶርሱ የባይብል ሶርስ ወይም የመጽሐፍ ቅዱስ መነሻው እንግዲህ እስራኤል ስለሆነ እስራኤል ላይ ደግሞ የሚጻፈው በእስራኤል ቋንቋ ነው። የእስራኤል ቋንቋ ሂብሩ ይባላል፣ ሂብሩ። ስለዚህ በሂብሩ ተጽፎ የነበረውን ወደ ግዕዝ የመቀየር ስራ ሰርተው ነበር ማለት ነው። ሁለተኛ። ሶስተኛ ደግሞ they introduced monastic life የገዳማዊ ኑሮ ምንድነው የሚለውን ነገር ኢንትሮዲዩስ አድርገዋል ማለት ነው፣ ወይም ጀምረውታል። አሁን በኢትዮጵያ በርካታ ገዳማቶች አሉ፣ በርካታ ሞናስትሪዎች ማለት ነው። ስለዚህ ገዳማዊ ኑሮ ምን እንደሚመስል ለመጀመሪያ ጊዜ ኢንትሮዲዩስ አድርገዋል ማለት ነው፣ the nine saints የምንላቸው። ከዛስ they convert many peoples into Christianity እንደነገርኳችሁ በከፍተኛ ሁኔታ ክርስትና በኢትዮጵያ የተስፋፋው በ9 ቅዱሳን ነው። በተለያዩ ቦታዎች ገዳማትን በመመስረት ቤተክርስቲያናትን በመስራት ሆሊ ባይብልን ወደ ግዕዝ ቋንቋ በመቀየር የሞናስትሪ ላይፍን በማስተዋወቅ ክርስትና በከፍተኛ ሁኔታ እንዲስፋፋ ያደረጉ ሰዎች ናቸው ማለት ነው። አይ ቲንክ የመጨረሻ ይመስለኛል ሌጋሲ የሚለው ሌጋሲ ኦፍ ዲ አክሱማይት ሲቪላይዜሽን። ሌጋሲ ማለት አሻራ ማለት ነው። አሻራውስ የአክሱማይት ስልጣኔ ለመኖሩ አሻራው ወይም ምልክቱ ምን ነበር? አክሱማይት ስቴት ኮንትሮልድ a local and international trade. This trade brought an immense wealth to Aksum. እንግዲህ ያለው ነገር ነው ከላይ ዓለም አቀፍ ትሬዶችን ኮንትሮል ያደረገበት ሁኔታ ነበር አክሱም። ከዛ ይህን ትሬድ የመቆጣጠር ስራው ደግሞ አክሱምን ሀብታም እንድትሆን አድርጓታል። With this income
The Aksumite king built a large palace and church. ይህን ገቢ በመጠቀም እንግዲህ የአክሱም ንጉስ ስፔሻሊ ኪንግ ዛና የተባሉትን ብንወስድ በርካታ ቤተ መንግስቶችን ፓሌሶችን and ቸርች ወይም ቤተክርስቲያኖችን የማሰራት ስራ ተካሂዷል። Above all, the magnificent achievement of the Axumite state was the construction of monumentous satellites or obelisks. They may be erected for a religious purpose as a tomb of the king. እዚህ ጋር እንግዲህ ዋናው remarkable achievement ወይም magnificent achievement የምንለው የአክሱም ሐውልት ነው። የአክሱም ሐውልት ወይም the monument ወይም obelisk የምንለው ኦቤሊስኩ እንግዲህ ምንድነው ኢሬክት የሆነበት ምክንያት ሪሊጂየስ ፐርፐዝ ነው ወይም ሃይማኖታዊ አንደምታ አለው ነው የሚለው። as a tomb of the king የኪንጉ ወይም የንጉሱ መቃብር ተደርጎ ነው የሚታሰበው። ወደ ኋላ ለመድስላችሁና የኢጂፕትን ሲቪላይዜሽን አስተውሱ። በኢጂፕት ሲቪላይዜሽን እንግዲህ ላይፍ አፍተር ዲዝ አለ ተብሎ ስለሚታሰብ የኪንጎቹ ቶምብ ምን ይባላል? ፒራሚድ ይባላል። ፒራሚድ በጣም ላርጅ የሚባል ግዙፍ ከድንጋይ የተሰራ ነገር ነው ፒራሚድ የምንለው። ላይክ ዳት ወደ አክሱማይት ስቴት ሲቪላይዜሽን ስንመጣ ደግሞ እንደነዚህ አይነት ኦቤሊስክ ወይም ሐውልቶችን የማቆም ስራ ይሰራ ነበረ ማለት ነው። ኦኬ as a tombs of the king. So እዚህ ጋር እንግዲህ የምታዩት one of the standing obelisk and broken remain of the largest obelisk of Aksum ይላል። የአክሱም እንግዲህ እዚህ ላይ ተሰባብሮ የወደቀው የምታዩት በጣም ግዙፍ የሚባለው ረጅሙ ነው። የኛው ደግሞ ከዛ ቀጥሎ አነስ ያለው ሐውልት ነው ማለት ነው። እነዚህ እንግዲህ ሌጋሲ ናቸው ወይም አሻራ ናቸው። ስለ እነዚህ ሐውልቶች እስቲ መረጃ እንይዝ እዚህ ጋር ፎከስ ስለ ሁለቱ ሐውልቶች ማለት ነው። The largest obelisk is 33 meters long and found at Axum broken and fell down. በጣም ረጅም የሚባለው እንግዲህ 33 ሜትር ያክል ቁመት የነበረው ነው። ኦልሞስት ተሰባብሮ ወድቋል አክሱም ከተማ ላይ ማለት ነው። ፋሺስት ኢታሊ taken the second large obelisk of 25 meters to Rome in 1937 and now returned to his mother country very recently. ሁለተኛው ደግሞ 25 ሜትር ቁመት ያለው ነው። 25 ሜትር ቁመት ያለውን ኦቤሊስክ ወይም ሐውልት ሮም በ1937 ያ ማለት በኢትዮጵያ ሮማን ዋር ወይም በኢትዮ ኢጣሊያን ወረራ ጊዜ ማለት ነው። በሁለተኛው ዙር በመጀመሪያው አይደለም ባድዋ ተሸንፈው የሄዱበት ሳይሆን በሁለተኛው በአፄ ኃይለ ሥላሴ ዘመነ መንግስት ፋሺስት ጣሊያ ኢትዮጵያን ተወሮ ነበር። ለ5 ዓመት ያክል ከፍተኛ የሆነ ተጋድሎ ተካሂዶ ነበር። በዛ ሰዓት 25 ሜትር ርዝመት ያለውን የአክሱምን ሐውልት በአውሮፕላን ጭነው ይዘውት ነው ሄደው ነበር። ከዛም በቅርብ ሰዓት መልሰው አመጡት ወደ ሀገሩ ማለት ነው። The third largest obelisk which stands up to Aksum is 24 meters high. ኦኬ አንደኛው 33 የወደቀው ነው። ከዛ 25 ከዛ 24 The obelisk in Aksum was registered by UNESCO as the World Heritage and became a center of tourist attraction in Ethiopia today. እንግዲህ የአክሱም ሐውልት በዩኔስኮ እንግዲህ ዩኔስኮ ማለት የተለያዩ ቅርሳቅርሶችን የሚመዘግብ ድርጅት ነው። በመመዝገብ ናዊደ ኢትዮጵያ ውስጥ የቱሪስት አትራክሽን ሆኖ በቱሪስት መስህብነት እያገለገለ ይገኛል ማለት ነው። In general, remains of Axum temples, iron tools, obelisk, ornament, coin, tombs were a sign of the advanced technology of Axum civilization. እዚህ ጋር የተጠቀሱት ነገሮች በሙሉ ከብረት የተሰሩ የተለያዩ ሳንቲሞች ሊሆኑ ይችላሉ፣ መቃብሮች ሊሆኑ ይችላሉ፣ ሐውልቶች ሊሆኑ ይችላሉ፣ ቤተ መንግስት ነገሮች ሊሆኑ ይችላሉ። እነዚህ ነገሮች በሙሉ የአክሱምን የቴክኖሎጂካል አድቫንስመንት ወይም እድገት የሚጠቁም መረጃ ነው ማለት ነው። However, preserving all ancient historical heritage of Ethiopian are the responsibility of the present generation. ነገር ግን አጠቃላይ የአክሱምን ብቻ ሳይሆን ሌሎች ሂስቶሪካል ሄሪቴጅ ወይም ታሪካዊ ቅርሶችን የመጠበቅ የሁሉም ኢትዮጵያዊ ስፔሻሊ የአሁኑ ጄኔሬሽን ኃላፊነት ነው ማለት ነው። ኦኬ
ሌላው ዲክላይን ያደረገችበት ነው። ባይ ዘ ዌይ በጣም ሰፋ ያለ ነገር ነው። ሶስቱንም የምንጨርስ አይመስለኝም። ቢኮዝ መጀመሪያ ላይ አክሱምን ላሊበላን እና ጎንደርን ስላችሁ እንዲህ በአጭር የሚያልቅ አይነት መስሎ የነበረ ግን አንዱ ብቻ ራሱ 1 ሰዓት ሊሞላ ነው። ኤኒዌይስ አክሱምን እንጨርስና ላሊበላ እና ጎንደርን በሌላ ፓርት የምናየው ይሆናል። ኦኬ ዘ ዲክላይን ኦፍ አክሱም። አክሱም እንዴት ልትወድቅ ቻለች? The power and wealth of the Aksumite Empire began to decline in the early decade of the 7th century. መቼ ነው ሊወድቅ የተቃረበው? በ7ኛው መቶ ክፍለ ዘመን ነው እንግዲህ ጠንካራው አክሱም መውደቅ የጀመረችው። Internal and external factors were responsible for the decline of Aksumite kingdom. ውስጣዊም ውጫዊም ፋክተሮች አሉ እንግዲህ ለአክሱም ውድቀት ምክንያት። ኤክስተርናል ፋክተርስ ስናይ the expansion of Muslim Arabs to the Red Sea leads maritime conflict between the Muslim Arab and the Aksum over the control of Red Sea trade. በዋናነት እንግዲህ ለአክሱም ውድቀት ምክንያት የሆነው በ7ኛው መቶ ክፍለ ዘመን የእስልምና ሃይማኖት መነሳት። ስለዚህ ስለ እስልምና ሃይማኖት እንዴት እንደተነሳና እንዴት ኤክስፓንድ እንዳደረገ ከዚህ ቀደም ስናወራ በ7ኛው መቶ ክፍለ ዘመን ወይም በ622 አካባቢ እንደተጀመረ ይነገራል። ስለዚህ አረቦች ይህን ሃይማኖት ከጀመሩ በኋላ ሬድ ሲ ላይ ከፍተኛ የሆነ ሪቫላሪ ወይም ፍክክር ጀመሩ ማለት ነው። ቢኮዝ ሬድ ሲን ሙሉ በሙሉ ኮንትሮል አድርጋ የነበረችው አክሱም ነበረች። ግን የእስልምና ሃይማኖት ከተነሳ በኋላ አረቦች ለመቆጣጠር ወይም ከአክሱም ጋር ለመፈካከር ከፍተኛ የሆነ ሽኩቻ ወይም ጥረት አደረጉ። አክሱማይት ሎስት ዜር ኮንትሮል ኦፍ the maritime trade። ከዛ በኋላ አክሱም አቅሟን አጣችና የባህር ላይ ንግዷን ሙሉ በሙሉ አጣች፣ ሎስት አደረገች ማለት ነው። The economic decline results in the collapse of the defense systems of the state ይላል። ባጭሩ ዲፌንስ ሲስተሙ ወይም ራስን በራስ የመቆጣጠር ማለት ዲፌንስ የማድረግ ወይም የመከላከል አቅምን ማጣት ነው ለውድቀቷ ምክንያት የሆነው ማለት ነው። ስፔሻሊ ሙስሊም አረቦች እንደ ፋክተር እንደ ኤክስተርናል ፋክተር ተደርገው ይቆጠራሉ በ7ኛው መቶ ክፍለ ዘመን ማለት ነው። ኢንተርናሉን ስናይ the loss of income from the international trade weakened the economic power. As a result, Aksumite rural failed to establish a strong control over the internal rebellion. በዓለም አቀፋዊ ንግድ የምታገኘው ገንዘብ ውስጣዊ ኢኮኖሚዋን አጠናክሮት ነበረ። ነገር ግን የሬድሲ ካስት ወይም የሬድሲ ትሬድ በአረቦች ቁጥጥር ስር መውደቁ ከሬድሲ ንግድ የምታገኘው ገንዘብ ያሳጣት ጀመር። ከዛም ይህንን ኢንካም ካጣች በኋላ ኢኮኖሚክ ፓወሯ እየደከመ መጣ። ኢኮኖሚክ ፓወሯ ሲደክም ደግሞ የአክሱማይት ሩለር ወይም መሪዎች ውስጣዊ ሪቢሊየን ወይም አመፃውን ኮንትሮል ማድረግ አልቻሉም ወይም መቆጣጠር አልቻሉም። በዛ ምክንያት አክሱም ልትወድቅ ችላለች ማለት ነው፣ ወይም ልጠፋ ችላለች ማለት ነው። ስለዚህ ኢንተርናል እና ኤክስተርናል ፋክተሮች በዚህ ላይ መረዳት ትችላላችሁ ማለት ነው። ኦኬ ጋይስ እንግዲህ አጠቃላይ አክሱም ይሄን ነው የሚመስለው። ቀጣይ የሚመጣው ቶፒክ ደግሞ ዘዛጉዌ ዳይናስቲ ነው ወይም ላሊበላ የምንለው ማለት ነው። የላሊበላ ራሱን የቻለ ሰፊ ነው። ጎንደሪያን ፔሪድ ራሱን የቻለ ሰፊ ነው። እንግዲህ እንደምታዩት እስካሁን ነው 53ኛ ደቂቃ ላይ ደርሰናል፣ ኦልሞስት 1 ሰዓት ማለት ነው። ከዚህ በኋላ ዛጉዌን ብንልም ሌላ 1 ሰዓት መጨመር ነው። ጎንደርን ብንል ሌላ እስከ 2 ሰዓት ድረስ ይፈጃል አጠቃላይ ማለት ነው። ሶ በጣም ሲረዝም ደግሞ ጥሩ ሊሆን ስለማይችል እዚህ ጋር እንጨርሳለን ማለት ነው ፓርት 1። ያ ማለት ስለ አክሱም ይሄን ይመስላል። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። በጣም እንደተረዳችሁኝ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ግን ኮሜንት ሴክሽን ላይ ሐሳብ አስተያየታችሁን ማስቀመጥ ትችላላችሁ። በተረፈ ላይክ በማድረግ ሰብስክራይብ በማድረግ ሐሳባችሁን በመጻፍ ሼር በማድረግ ከጎን የሆናችሁ እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው። በሚቀጥለው በፓርት 2 ከዛጉዌ ጀምረን የምንቀጥል ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ በዚህ ይባል። መልካም ጊዜ